ሰላም ተመልካቾቻችን፣ የዛሬ የፈትር ፕሮግራም እንግዳችን የኢትዮጵያ ሶሻል ዴሞክራሲ ፓርቲ ምክትል ስራ አስፈጻሚ ዶክተር ራሂል ባፌ ናቸው። አብራችሁን ቆዩ። ዶክተር ራሂል፣ እዚህ ጥሪያችንን አክብረው ስለተገኙ ከልብ እናመሰግናለን። እሺ፣ መልካም። የመጀመሪያ ጥያቄ ላስቀድም። ፓርቲዎ የትግራይ ማህበረሰብ ያለበትን ሁኔታ እንዴት ነው የሚገልጸው? ትግራይ የኢትዮጵያ አንድ አካል ናት። ህዝቧም ደግሞ በዜግነቱ በመንግስታዊ አስተዳደር የሚሰጥ አገልግሎት መብቱ ሊጠበቅ ይገባል። የህዝቡ ደህንነት፣ ሰላም፣ ይሄ ይጠበቃል ከኢትዮጵያ መንግስት። ነገር ግን ህወሓት በፈጠረው ጦርነት ምክንያት ተነጋግረው መፍታት ስላልቻሉ፣ ከመንግስት ጋር ያለውን ችግራቸውን ወደ ጠረጴዛ ማምጣት ስላልቻሉ የችግሩ ገፈት ቀማሹ ትግራይ ህዝቡ እንዳለ ነው የሆነው። የትግራይ ክልል ችግር የኢትዮጵያም ችግር ነው። እንደ ሀገርም እኛንም ሰላም የነሳን እረፍትም የነሳን ነው። ከዛ አልፎ ደግሞ በተጎራባች አካባቢዎች አማራም አፋርም ላይ ትልቅ ችግር የፈጠረ ነው። ግን መንስኤው ከትግራይ የተነሳ ስለሆነ እንደ ሶዴፓም ያለምንም ቅድመ ሁኔታ ጦርነቱ ቢቆም ህዝቡ በሰላም ገብቶ መውጣት እንዲችል አትሊስት ሰብአዊ እርዳታውም የመንግስት ሰርቪስም በትክክል እንዲያገኝ የሚቻልበት መንገድ እንዲኖር ሶዴፓ ይሰራልም ይመኛልም። ከመንግስትም ጋር ባለው አብሮነት ፓርቲዎች ተናበው ከሚሰሩትም አንጻር የኢትዮጵያን ሰላም እንፈልጋለን፣ የትግራይን ሰላም እንፈልጋለን። ነገር ግን ጦርነቱን አሁንም ያለምንም ቅድመ ሁኔታ ህወሓት እንዲያቆም፣ ህዝቡ በራሱ ጉዳይ ላይ ውሳኔ መስጠት እንዲችል በመንግስትም በኩል ፈቃደኝነትን በሚዲያ ደረጃ ሁሌም እንሰማለን፣ ግን ፕራክቲካሊ ሁለቱም ማቆም ይኖርባቸዋል ብለን ነው ምናምን። እሺ፣ መልካም። ግን ማህበረሰቡ በምን አይነት ሁኔታ ውስጥ እንዳለ ነው የፓርቲው እይታ? እንዴት ነው ያለበትን ሁኔታ የሚገልጸው? ችግር ውስጥ ነው ያሉት። ይሄ ሲሪየስ ነው እኮ። አንድ ማህበረሰብ በቂ ምግብ ከሌለው፣ በቂ ኮሚኒኬሽን ከቤተሰቡ ጋር ከሌለው፣ የባንክ አገልግሎት ከሌለው፣ መብራት፣ ውሃ፣ ስልክ ማግኘት ካልቻለ፣ እብን የትራንስፖርትም ችግር ካለበት እኮ ይሄ ማህበረሰብ ምንድን ነው ያለው? የሆነ ሁሉን ነገር ያጣ ነው የሚሆነው። ነፃነቱ አይኖረውም። ከዛ ባለፈ መልኩ ደግሞ በሰላም አድሮ መዋሉም አይታወቅም ጦርነቱ እዛ ስላለ። ፎር ዛት ማተር የትግራይ ብቻ አይደለም ይሄ ችግር። አሁን ሲሪየስሊ አማራውም ላይ የምናየው ነው፣ አፋር ላይ የምናየው ነው። ስለዚህ በአሁኑ ሰዓት ላይ ግን በዋናነት ትግራይና አማራ ክልል ላይ ነው እየሰማን ያለ ነው። ምን ያህል እውነት ነው እርግጠኞች አይደለንም። ምክንያቱም ሚዲያዎች የሚያወሩት ነገር በጣም አጠራጣሪ ነው። ትረስት ወርዚ ሚዲያ እንደ ሀገር ብዙም የለንም። ስለዚህ በዚህ ምክንያት እርግጠኞች አይደለንም፣ ግን ችግሩ እጅግ ከፍተኛ ነው። መልካም። እሺ፣ በምን አይነት ሁኔታና መፍትሄ ነው የጦርነት ሁኔታ እንዲቆም ሀሳብ የምታመነጭት ወይ ሀሳባችሁን የምትሰጡት? ቅድምም ብያለሁ፣ ያለምንም ቅድመ ሁኔታ ነው መቆም ያለበት። ያለምንም ቅድመ ሁኔታ በምን አይነት መልኩ? ነገር ግን በሁለቱም በኩል ቅንነት ባለ መንገድ መነጋገር መቻል አለባቸው። ወደ ጠረጴዛ ዙሪያ መምጣት መቻል አለባቸው። በአህጉር ደረጃም የአፍሪካ አደራዳሪዎች ሊያነጋግሩ ሞክረዋል። ከዛ ቀደም ብለው የሀገር ሽማግሌዎች፣ የሃይማኖት አባቶች፣ እናቶች ሞክረዋል እና እድሎችን ብዙ ጊዜ የሚሰርገናል። አሁን ግን ይነጋገሩ፣ ሁለቱም ይነጋገሩ። እንደ ህዝብ በፕሮፓጋንዳው ምክንያት አሁን የትግራይ ህዝብ ምን ማድረግ ይችላል ብለን እንደ ህዝብ ካሰብን እንደተከበበ፣ እንደተጠቃ፣ እኛ ኢትዮጵያውያን እንደማንፈልጋቸው ነው እየሰሙ ያሉት። በዚህ ምክንያት ወዴት ነው መሄድ የምንችለው? ምንም ሆነ ምን ከህወሓት ጋር ሆነን መፍትሄ ብንፈልግ ይሻላል የሚልበት ጋር እንደደረሱ ነው እኔ የምሰማኝ።
personally. ስለዚህ ከዛ ህዝቡ መውጣት ይኖርበታል። እኛ በጣም ነው የሚሰማን እንደ ህዝብ ወንድሞቻችን ናቸው እህቶቻችን ናቸው ፊል እናረጋለን በትክክል ፊል እናረጋለን እና ከዛ ውስጥ ለመውጣት ሁሉም ሰው የበኩሉን መወጣት አለበት። የትግራይም ህዝብ ተረጋግቶ ህወሓትን ወደ ንግግር ወደ ድርድር እንዲመጣ መጠየቅ አለበት። ህወሓትም ደግሞ እስካሁን የመጣበትን መንገድ አይቷል። እስካሁን ከበረሃ ከ60ዎቹ ጀምሮ እስካሁን ያለው መንገዱ አንድ አይነት ሆኖ ምንም ውጤት እንደሌለው ከጦርነት ወደ ጦርነት እንደከተተን አይቷል። እዚህ ጋር አቁሞ መነጋገር መቻል አለበት። የመንግስትንም ፈቃደኝነት በሰፋ መልኩ በቁርጠኝነት እንፈልጋለን። ምን ያህል አቁሙ ጦርነቱ ይቁም ከማለት ውጪ ለምሳሌ እንደገለጹልኝ እርሶ የትግራይ ማህበረሰብ የመገለል ስሜት ተሰምቶታል። እኛ እንደማንፈልጋቸው ማለት ቀሪው የኢትዮጵያ ህዝብ ማለት ነው እንደዚህ አይነት ስሜት አለው እንደዛ ነው ይመስለኝ ብለውኛልና ያ ስሜት እንዲጠፋ እርሶ እንዳሉት ከህወሓት ደግሞ ተላቆ የራሱን ውሳኔ እንዲወስን የእርሶ ፓርቲ ምን አድርጓል? እንደ ፓርቲነቱ የኢትዮጵያ ተቃዋሚ ፖለቲካ ፓርቲዎች አቅም ይታወቃል። ገዢው ፓርቲ ነው በመንግስትነት ያስተዳደራዊውን የሚሊተሪውንም ሆነ የደህንነቱን ነገር በዋናነት መምራትም መወጣትም ያለበት የህዝቡን ደህንነትም መጠበቅ ያለበት። ግን ፓርቲዎች እንደ አንድ የአገሪቱ አካል በአገሪቱ ሰላም ጉዳይ ላይ በህዝቧ ደህንነት ጉዳይ ላይ ፖሊሲ ያላቸው ከዛም ባለፈ ግን ከመንግስት ጋር አብሮ የመስራት እንደገና ደግሞ ከክልሎችም ጋር ያለውን ነገር በመነጋገር አብሮ የመስራት ሂደት አላቸው። መደጋገፍ ነው እንጂ አመራር ሰጪዎች አይደሉም። ስለዚህ ሶዴፓ ከመንግስት ጋር ሆኖ ለዚህ መፍትሄ ይሰራል። ብዙ ጊዜ ይሄ ሳፖርቲቭ ስራ ነው ከፓርቲዎች ጋር ያለው። እንደ መንግስት ጋር መተባበር ያለበትን ስራ ይሰራል። ግን በዋነኛነት እንደ ፓርቲ ከህዝብ ጋር ነው ልትሰሩ የሚገባው ብዬ አስባለሁ እንደኔ እይታ። ስለዚህ ከቀሪው የኢትዮጵያ ህዝብ ማህበረሰብ ጋር ለትግራይ ማህበረሰብ ምንድን ነው እየተደረገ ያለው? ማለት ያለበትን ሁኔታ ምን ያህል ማህበረሰቡ ተረድቶታል? በአሁን ሰዓት ቀሪው የኢትዮጵያ ህዝብ በዛ ተጨማሪ ደግሞ መፍትሄ እንዲመጣ ደግሞ በመንግስትም በህወሓትም በኩል ጫና ተደርጎ ከማህበረሰብ ተጠቂነት ከማህበረሰብ ችግር ውስጥ እንዲወጣ ምንድነው ፓርቲው የሰራው? በተጨባጭ ትልቁ ነገር እኮ በተጨባጭ ኮሙኒኬሽን ነው፣ ለዛ ህዝብ ድምጽ መሆን ነው። ምን ያህል ድምጽ ሆናችሁታል? ድምጽ ሆነናቸዋል። ለምን ትግራይ ላይ ለሚደርሰው ነገር እንዲሁም በሌላው የኢትዮጵያ ክልል አሁን ባለን የጦርነትና ግጭት ምክንያቶች ላይ የሚሆነው ነገር ትክክል እንዳልሆነ የህዝብ ደህንነትና ሰላም ቅድሚያ ሊሰጠው እንደሚገባ መንግስትም በዚህ አግባብ እንዲሄድ ህወሓትም በዚህ አግባብ እንዲሄድ እኮ ሁል ጊዜ የነሱ ድምጽ ሆነን በመግለጫም በሚዲያም ድምጻቸውን እናሰማለን። የነሱ ድምጽ እየወጣ አይደለም። ስለዚህ በዚህ መልኩ አንድ መሪ አንድ የፖለቲካ መሪ ዋናው ነገር እኮ ለህዝቡ ድምጽ መሆን ነው። ያንን ሶዴፓ ተወጥቷል። ያንን ሶዴፓ ከመንግስት ጋር ያለውን ኮሙኒኬሽንም በአግባቡ ፎርማልም ኢንፎርማልም ኮሙኒኬሽኖች በአግባቡ ተወጥቷል ብዬ ነው ማምነው። ሌላው ምንድነው ኢንተርናሽናል ኮሚኒቲ ጋር ባለውም ነገር ፖዚቲቭ ተጽዕኖ ለህዝቡ መፍትሄ የሚሆን ህዝቡን የማያጠቃ ነገር ግን ሁለቱንም ወደ ሰላምና እርቅ የሚያመጣ ነገር እንዲሰራ ፑሽ አድርገናል። በዛ እንመክራለን። በሚያስፈልገው ነገር ሁሉ ደግሞ አብረን እንሰራለን ከመንግስት ጋርም ከህወሓትንም። ብዙ ጊዜ ከዚህ አካሄድ እንዲመለስ በመግለጫችን ጠይቀናል። ህወሓቶችን ማነጋገር አስቸጋሪ ስለሆነ ፈቃደኛም ሆነው ደግሞ ስለማይመጡ ግን ስቲል በሚዲያ ከመጠየቅ ቦዝነና እናቀ መልካም። እሺ የፋኖና የፋኖን እንቅስቃሴ እንዴት ነው ፓርቲው የሚያየው? እንደ ሀገር መከላከያ ሰራዊትና የኃይል
እርምጃዎች የሚወሰዱበት አግባብ በፌደራል መንግስት ደረጃ ብቻ መሆን ይኖርበታል። የኢትዮጵያ ህግ መንግስትም ይሄን ነው የሚያጸድቀው። ነገር ግን ካለን የሀገራችን የጦርነት ሁኔታና ይሄ ጦርነቱን ህዝባዊ ከማድረግ የተነሳ በትግራይም በአማራም አካባቢ እየተደረገ ያለው ጦርነት በጣም አስቸጋሪ ነው የሆነው እንደ ሀገር። ነገር ግን በመንግስት በኩል ህዝቡም ፋኖም ሌላውም ተጋግዞ ይሄንን ጦርነት ማስቆም እንዲችል ይሄንን ጦርነት መዋጋት እንዲችል የተላለፈ ጥሪ ስለነበረ ዩዥዋሊ የሀገር ጉዳይ ሲሆን ሁሉም ጥሪውን አክብሮ ጥሪው ኖረም አልኖረም መሳተፉ አይቀርም በዛ ጦርነት በግድና ፋኖም አሁን በዛ አግባብ ነው ወደ ጦርነቱ የገባው ከጥምር ጦሩ ጋር በመሆን። ግን ያ ስፔሲፊካሊ የሀገር ጉዳይ ነው፣ ላያቸው ላይም የመጣ ጉዳይ ስለሆነ ብዙም ራስን የመከላከል ነገር ነው እኔ እሱ ጋር ማየው። ጠቅላይ ሚኒስትሩን እንዴት ነው የሚደርሷቸው? ጠቅላይ ሚኒስትር ጀነራሊ ወደ ህዝብ የሚመጡበትና ይሄ ለኢትዮጵያ የሚያስቡት ቪዥነሪ ነገሩ ጥሩ ነው፣ የምደግፈው ነው። መልካም ነገር ይፈልጋል። ነገር ግን ተግባር ላይ ደግሞ አልታየም። ስፔሻሊ ከአረንጓዴው ነገርና እንዲሁ ሌሎችም ደግሞ ብዙ የተሰሩ ነገሮች አሉ። ኦፍ ኮርስ በሀገር ደረጃ የተለያዩ የህዳሴውንም ግንባታ የህዳሴውንም ግድብ ጨምሮ ብዙ ኢንቨስትመንቶች ግንባታዎች አሉ። ብዙ ስራዎች ተሰርተዋል። በጎን የመመኘት ነገር ይታያል። ነገር ግን ቅድሚያ መሰጠት ያለበት ይሄ ሁሉ ፋሲሊቲ የሚቀርበው ለሰው ልጅ ነው። ስለዚህ ዜጎች በህይወት የመኖር መብታቸውን የተነጠቁበት ሰዓት ላይ ስለሆን ጠቅላይ ሚኒስትሩ ለዜጎቹ ደህንነት ቅድሚያ ሰጥተው ቢንቀሳቀሱ ሌላው ሁሉ ግብአት ይሆናል ብዬ አምናለሁ። ግን ያ የዜጎች ደህንነትን መጠበቅ፣ የሀገሪቱን ሉዓላዊነት ማስከበር፣ እነዚህ ሜይን ነገሮች ናቸው ለአንድ ሀገር መሪ እና አትሊስት ከሀገር ውጭም ያሉ ዜጎቻችን ሀገር ውስጥም ያለን ሪስፔክትድ ሆነን ኢትዮጵያውያን እና ኢትዮጵያ ወደ ነበራት የሰውነት ክብር መመለስ ይኖርባታል እና ስለዚህ የሰው ልጅ ክብርነት ቅድሚያ ቢሰጠው፣ ደህንነቱ፣ ሰላሙ ቅድሚያ ብትሰጠው ልማት ዙሪያ ላይ ያለው ነገር ትልቅ አድናቆት አለኝ። የትኛው አበርክቷቸው ነው የሚያመዝነው? መልካሙ ነው ወይስ በተቃራኒው ያለው አበርክቶ ነው የሚያመዝነው እንደ መሪነታቸው? ያ እንደ መሪ ጥሩ ራዕይ አንግበዋል። ነገር ግን ለሰው ልጆች ቅድሚያ አለመሰጠቱ በጣም አስቸጋሪ ነው። ምንም ነገር ቢኖረን ሰው ሳይኖር ምንም አይጠቅም። እንደገና ደግሞ የሰው ልጅ ክብርነት ያልተከበረበት ሀገር ዜጎቿ እስካልተከበሩ ድረስ፣ ዜጎቿ በሕይወት መኖር እስካልቻሉ ድረስ ምንም ቢኖራት ለዛ ሀገር ዜጋ አይሆንም። ግን ይሄ ሰላም መጥፋቱ ችግር ሆኖ እያለ ሁለቱን ጎን ለጎን ማስኬድ ያስፈልጋል። ጎን ለጎን ለማስኬድ ደግሞ የዜጎችም ኮሚትመንት ያስፈልጋል። ይሄ ስለሆነ አሁን በጦርነቱ አቅጣጫ ስናይ መንግስት ለመከላከል ጥረት ያደርጋል። አት ዘ ሴም ታይም ደግሞ ልማቱንም ማቆም አይችልም፣ በዛ መልኩ መቀጠል ይፈልጋል። ነገር ግን የሚያመዝነው ላይ ትክክለኛ ዲሲሽን ነው ብዬ እኔ አላስብም። የሚያመዝነው የሰዎች ደህንነት ስለሆነ፣ የሰዎች ህይወት ስለሆነ። ስለዚህ የህፃናት እንባ፣ የህፃናት ደም፣ የወላጆች፣ የአረጋውያን፣ የጎልማሶች ሁሉ እየደረሰ ያለው ጥፋት ከልማቱ በላይ ያንቃጭላል በኢትዮጵያውያን ጆሮ። ይሄን ለማስቆም ደግሞ እያንዳንዱ ዜጋ በተለይም ነፍጥ አንጋቢዎች
ሊያስቡ ቆም ብለው ሊያሰሉ ይገባል። በርግጥ ጠቅላይ ሚኒስትሩ ተጠሪ ስለሆኑ ለሀገራችን የሁላችንም ጥፋት የሥርዓቱ የመከላከያው ወደ ጠቅላይ ሚኒስትሩ ይሄዳል፣ ያስጠይቃል ጠቅላይ ሚኒስትሩ ኦፍ ኮርስ። በዛ መልኩ ቢጠየቁም ግን እንደ ዜጋም ያልተወጣናቸው ብዙ ነገሮች አሉና በዛም አግባብ አንዳንድ ያለው ለምሳሌ ትግራይ ላይ ህወሓት የከረረ ነገር ከማድረሱም በፊት ኖ እዚህ ጋር አቁም የኛ ጉዳይ ነው ማለት የትግራይ ህዝብ አለመቻሉ፣ ሁለተኛ ደግሞ እንደ ሀገር የኤርትራም ጦር ኢትዮጵያ ውስጥ መግባት የለበትም። እኔ በግሌ ማስበው ጎረቤት ሀገር ናት፣ የውስጥ ጉዳይ ላይ መገኘት የለባትም። የኤርትራ ደግሞ ጦር ትግራይ ላይ መገኘት የትግራይን ህዝብ ልብ አሸፍቷል። ይህ ሊሆን አይገባም። ለምን ሸፈተ? ይገባቸዋል። ለምን? ምንም ሆነ ምን በእኛ በኩል ያለውን በሀገር ውስጥ ያለውን ነገር በሀገር ውስጥ መፍታት ይኖርብናል። ኦፍ ኮርስ ህወሓት የመጀመሪያ ጥፋተኛ ነው። ኤርትራን ስለመታት ነው ኤርትራ የመጣችው። ኤርትራን ስለነካት ነው ኤርትራ የገባችው። ግን ያም ቢሆን ኢትዮጵያ ባላት ዲፕሎማሲ አትሊስት የሀገሬን ጉዳይ እስከምጨርስ ድረስ ኖ ማለት መቻል አለባት። ሉዓላዊነቷ ስለሆነ በዚህ አግባብ ያለው ባጭር ቃል ጠቅላይ ሚኒስትሩ ይግለጹልኝ። ግልጽ ያለው ጠቅላይ ሚኒስትሩ አንፎርቹኔትሊ እንዴት ነው መመዝገብ የሚችልና የህዝቦችን ልብ የሚያሳርፍ ነገር መፍጠር አልቻሉ። አትሊስት መሪ አለኝ ይተማመንበታለሁና ከዚህ መሪ ጋር ሀገሬ የህዝቧን እኩልነት፣ የህዝቧን ደህንነት፣ ሉዓላዊነቷን፣ አንድነቷን አስጠብቃ ትቀጥላለች። ምንም ሆነ ምን በቃ በእኔ ደህንነት በሀገሬ በመኖር መብቴ በሉዓላዊነቴ እኮራለሁ ብሎ የኢትዮጵያ ህዝብ ተማምኖ አብሮ እንዲሄድ አልቻሉም። አንፎርቹኔትሊ በዚህ ጦርነት ምክንያት። መልካም። እሺ፣ ከመግለጫ ውጪ የእርሶ ፓርቲ የፖለቲካ ስራ ሰርቷል? የፖለቲካ ስራ እንግዲህ ያው ዲሞክራሲ እንዲሰፍን መስራት ነው። የኢትዮጵያ የፖለቲካ ምህዳር ደግሞ ዝግ ነው፣ ግን በዛ በጠባብ መንገድም ገብቶ የሚችለውን ሁሉ አድርጓል። ሶዴፓ በሶሻል ዲሞክራሲ በማህበራዊ ፍትህ ነው ፕሮግራማችንን የምናስኬደው። በዛ መሰረት ኢትዮጵያውያን ደህንነታቸውና ሰላማቸው፣ አንድነታቸው ተጠብቆ እንደገና ደግሞ እኩል ተደራሽ የሆነ የሪሶርስ ተጠቃሚነታቸው፣ የዜግነት መብታቸው ተከብሮ ኢትዮጵያውያን በእኩልነት የሚኖሩበት የኔ የሚሏት ሀገር ኖሯት ሰርፕራይዝ። እንግዲህ ሀገር የሌለው ሰው ሰርፕራይዝ የሚያደርገኝ ነገር አለ። የኢትዮጵያ ባንዲራ ራሱ ምን ያህል ነው ፊልም እናደርገው? የኢትዮጵያ ባንዲራ የሀገሩ ባንዲራ ከፍ ሲል ልቡ ኩራት አይሰማውም። ሀገር የሌለው ሰው ዝቅ ሲልም እንደ ፓርቲ ግን አይሰማውም። ስለዚህ ውጤታማ ስራ ይሄን ሰርቻለሁ የሚለው እንደ ፓርቲ ከመግለጫዎች ምን አለ? ብዙ ፕሮግራሞችን አስተዋውቀናል። ከፕሮግራሞቻችን እና ከአንዳንድ ራዕዮቻችን ብዙ ወደ መንግስትም ፕሮግራም የገባ አለ። የመንግስት ፖሊሲዎች ፕሮግራሞች ውስጥም ኢሶዴፓ ተሳትፏል። አሁንም በመስራት ላይ ይገኛል። ላይክ የኢትዮጵያ ፖሊሲ ጥናት ኃላፊነት ወስዶ የኢሶዴፓ ሰብሳቢ ለረዥም ጊዜ አሁን እዛ እየሰሩ ይገኛሉ። በሌላም ዘርፎች በየክልሉም በሙያቸው ፕሮፌሽናሊ ሀገርን መጥቀም በሚችሉበት ሁሉ ኢሶዴፓ ተንቀሳቅሷል። አሁን ደግሞ ኢሶዴፓ የመጀመሪያ ነው የማህበራዊ ፍትህን ወደ ኢትዮጵያ በሪዮት ዓለም ደረጃ በፖለቲካ ፓርቲ ደረጃ ሲያራምድ ከመጀመሪያዎቹ ውስጥ ነው።
አሁንም ኦልሞስት ኦል የኢትዮጵያ ፖለቲካ ፓርቲዎች ገዢውን ፓርቲ ጨምረው ወደ ማህበራዊ ፍትህ እንዲሄዱ ይሄን የማህበራዊ ፍትህ ሪዮት ዓለም ወደ ኢትዮጵያ አዳፕት አርጎ በኢትዮጵያ ኮንቴክስት ያሰረጸ ፓርቲ ነው። እሺ። በኢትዮጵያ ውስጥ ተረጅነት አለ ብለው ያስባሉ? እስካሁን ባለው ሂደት ከዚህ ከኢህአደግ ስርዓት የጸዳ ነገር የለም። ተረኝነት የሚመስል ነገር በትክክል አለ። ለምንድን ብልጽግና ከመጣም ወዲህ ኢትዮጵያ ከኢህአደግ ስርዓት ነፃ አልሆነች። ነፃ ያልሆነችበት ምክንያት ምንድን ነው? ፕራክቲካሊ የተለወጠ ስርዓት የለም ገና። ኦን ፕሮሰስ ስለሆነ ያ ነገር የሚመጣው። ሁለተኛ ደግሞ ግለሰቦችም ከነ ስርዓቱ የቀጠሉበት ሁኔታ ነው ያለው። በኢህአደግ ላይ የነበሩ የኢህአደግ ስራ አስፈጻሚዎች፣ አመራሮች ዛሬም የብልጽግና ስራ አመራሮች ስለሆኑ፣ ዛሬም የክልሎች የወረዳ የዞን አስተዳዳሪዎች ስለሆኑ ከስርዓቱ መውጣት አልቻሉም። እዚህ ተረኝነት አለ ወይስ የለም? ተረኝነት ማለት አትችልም። ተረኝነቱ የነበረው ስርዓት ቀጥሏል። ህወሓት በኢህአደግ ዘመን የህወሓት ተረኝነት ወይም ደግሞ ነው የህወሓት የበላይነት ነበረ። ብዙ ነገሩ በራሱ ያ የበላይነት ነው እኮ ተረኝነት የሚያስብለው እኮ ትክክል ነው። አሁን ግን ያ ምንድነው ነገር ያለው የፓርቲው ስርዓት ነው። አሁን ደግሞ በብልጽግና የኦሮሚያ ብልጽግና የበላይነት አለው። ስለዚህ በዛ የበላይነቱ ከስርዓቱም ስላልወጣ ልክ ህወሓት ይመራ እንደነበረው አሁንም የኦሮሚያ ብልጽግና የበላይነትን በሚያሳይ መልኩ ነው እየመራ ያለው። ዛትስ ዘ ትሩዝ። ስለዚህ የኦሮሚያ ብልጽግና ተረኝነት አለ ማለት ይቻላል? እኔ ከሁለት መሃል ሆናለሁ። ልዩነቱ ምንድነው? ሙሉ በሙሉ በተረኝነት መንፈስ የመሄድ ነገር አለው ብሎ ማመን ያስቸግራል። የለም ለማለት ደግሞ አለ። ምክንያቱም ሁሉም ጋር ባይሆን አሁን ለምሳሌ ልዩነቱን ልንገርህ። አለ ካሉኝ ምንድነው ልዩነቱን? ይሄ ጥሩ ነገር ነው። የህወሓት ተረኝነት ጊዜ በየክልሉ በየዞኑ የህወሓት ተወካይ ነበረ ያንን አካባቢ የሚያስተዳድር። ኦኬ። አሁን ያ በየክልሉ የሚያስተዳድረው ፖይንት ያ ሰው ተነስቷል። ልክ እንደዛ አሁን ኦሮሚያ ወደ የኦሮሚያ ብልጽግና ወደ መሪነት ከመጣ በኋላ እነዚህን ሞግዚቶች በየክልሎቹ አላስቀመጠም። በፌደራል ደረጃ ግን ላይክ ህወሓት ያደርግ እንደነበረው ከዛ በላይ ኮንትሮል አድርጎ። የትኛው ክልል ነው በሞግዚትነት የተያዘ የነበረ? ማለትም ራሱ ሰይሞ በሰየመው በህወሓት ሰው ይመራ የነበረው? ሁሉም ክልል አንድም ሳይቀር። ለምሳሌ ጥቀስልኝ። ለምሳሌ ደቡብ ኦሮሚያ። ደቡብ በማን ነበር የሚመራው? ቢተው ነበረ። ሌላም ሰው አለ በየዞኑም ደረጃ አለ። በክልል ርዕሰ መስተዳድር ደረጃ ነው ወይስ ኦፊሻል ባልሆነ መልኩ ነው የሚሉኝ? በክልል ርዕሰ መስተዳድር ቢኖር የርዕሰ መስተዳድሩ ዋና አዛዥ ቢተው ነው እኮ። በምን አይነት መልኩ ሹመት ተሰጥቶት ወይስ አንኦፊሻል በሆነ መልኩ በኢንፎርማል መልኩ ነው የሚሉኝ? ኖ ኢትስ ላይክ ፎርማል፣ ግን ቀጥታ ለደቡብ ፖለቲካ ለኢህአደግ ፖለቲካ ተጠሪ ሆኖ ነው ከስር የሚገባው። ታይትሉ አይሰጠውም፣ ግን ሜይን ፐርሰን ከሱ ውጭ የሚሰራ ነገር። ስለዚህ ኢንፎርማል ታይትል ኦፊሻል ባይሆንም ኢንፎርማል በሆነ መልኩ ነው። ኦፊሻል ግን ፕሬዚዳንት ወይም የድርጅት ጉዳይ ሄድ ተብሎ ከደቡብ ይቀመጥና ዛት ኢዝ ሲምቦል ከስር እሱ አለ። ምንም ነገር ችግር በየዞኑ እንኳ ቢወጣ ዘ ፈርስት ፐርሰን እሱ ነው የሚመጣው። ኦሮሚያ ውስጥም በዚሁ ስፋት እንደዛ ካልተሳሳትኩ ሰለሞን የሚባል ሰው፣ አፋርም ውስጥ እንደዛ። ኤቭሪዌር አንድም ክልል ያለነሱ የለም። በአዲስ አበባም እንደዚህ። የኦሮሚያን ልዩ የሚያደርገው ምንድን ነው? በክልል ደረጃ የለም፣ በፌደራል ደረጃ ግን ቬሪ ሲሚላር እና በአዲስ አበባ ደረጃ ደግሞ በኢህአደግ ጊዜ ስናየው ከነበረ በበለጠ ነው የምናየው። ስለዚህ ተረኝነትን እርስዎ የሚገልጹት በሁሉም ክልሎች ሞግዚት ተሰየሞላቸው አለመኖሩ ብቻ ነው ልዩነቱ? ሌላው እንደነበረ ነው የኢህአደግ ስርዓት ነው። ስለዚህ ይሄ አሁን ልዩነት ተረኝነት አለ የለም ነው የሚያስብለው?
ሰማው አለ ነው የሚያስብለው። እኔ ሞሮፍ አለ የተረኝነት አይነት ነገር ግን ሁለቱ እኩል ለብለ አይደሉ። ለማስተካከል በክልሎች ደረጃ ተሞክሯል። ወደ ፌደራልና አዲስ አበባ ስንመጣ ግን ለኔ ከመጀመሪያውም የጠበበ ነው። ላይክ በኢህአደግ ጊዜ ከነበረው በላይ ችግር ያለበት ነው ፌደራልና አዲስ አበባ። ክልሎችን ስትወስድ ግን የተሻለ ብዙ ነገሮች ብዙ ለውጦች አሉ በክልል ደረጃ በየክልሉ። ይሄን ኦብቪስሊ መሰክራለሁ። ለምሳሌ እኔ አሁን በዚህ ሳምንት ቤንሻንጉል ሄጄ ነበር። በዚህ 4 አመት ውስጥ ብዙ ለውጦችን ቤንሻንጉል ላይ አስመዝግበዋል አይቻለሁ። ላይክ በፊት ሙሉ በሙሉ በህወሓት ቁጥጥር የነበሩ ብዙ ፕሮጀክቶች በአካባቢው ተወላጆችም ነፃ ሆነው የሚንቀሳቀሱበት አይነት ነገር ያልተፈቀደላቸውም ነገር ላይ ዴቨሎፕመንት ላይ ማነቆ የሆነ ብዙ ነገር ተስተካክሎ በራሳቸው መንገድ ሲያስተዳድሩ አይቻለሁ። ዊትነስ አድርጌያለሁ በማየቴ ማለት ነው። አሁን እዛ ላይ ከኦሮሚያ ሄዶ የተቀመጠ ተቆጣጣሪ የለም በኒሻንጉል ላይ። የቤንሻንጉል ተወላጆች በተሰጣቸው በጀት ፌርሊ አካባቢውን ሲያስተዳድሩ አይቻለሁ። ዛት ወዝ ኖት ዜር ከአራት አመት በፊት። ይሄ አንዱ ማሳያ ማለቴ ነው። በክልል ደረጃ በጣም የተሻለ እየተሞከረ ነው። ኦፍ ኮርስ በየክልሉ ያሉ ካድሬዎች አስተዳዳሪዎች የአካባቢው ተወላጆች የነበሩ ናቸው። ስለዚህ እነሱ ስርዓቱን ባለመልቀቃቸው ዘ ወርስት አረጉት። የህወሓት ተቆጣጣሪ የነበረ ጊዜ ከነበረው የባሰ ነው ያለው ታች። ግን ያ የተፈጠረው በአካባቢው ልጆች ምክንያት ነው እንጂ ኦህደድ ወይም የኦሮሚያ ብልጽግና እዛ ጋር የሰራው ምንም አይነት እንትን ተጽዕኖ የለም። መልካም። እዚሁ ያዘውልኝ የህወሓትና የብልጽግና ልዩነትና አንድነት ካላቸው እስቲ በርሶ ይጠይቁልኝ። በስርዓቱ ስርዓቱ አልተቀየረም፣ ልዩነት የለም። ስርዓቱ ሲባል ምንድነው ስርዓቱ? ጀስት የህገ መንግስታችንም የኢህአደግ ጊዜ የህወሓት ስርዓት ነው። አሁን በተዋረድ ያሉ አፈጻጸሞችም ተመሳሳይ ናቸው። ስለዚህ ፕሮሰሱ በፌደራል ደረጃ የሚሞከርበት ኦፕሽን አለ። ግን የወረደ ነገር የተለወጠ ነገር ወደ ታች በሄድን ቁጥር ደግሞ ሊታረም የተሞከረ ነገርም የለም። እሺ፣ ምን አይነት ልዩነት ነው ያላችሁ በብልጽግናና በህወሓት? እዚህ ላይ እኮ የስርዓት ለውጥ የለውም። ምን አይነት ልዩነት እዚህ ጋር ይኖራል? ለውጡ እንዲመጣ ወደ ዲሞክራሲውም አትሊስት በመጠኑም ቢሆን ቤዚካል ወደ ሆነው ነገር ለመሸጋገር የሁሉም ፖለቲካ ፓርቲዎች ጥረት አለ። አትሊስት ገዢውንም ፓርቲ ጨምረን አብረን የመስራትና የመፍታት ሂደቶች አሉ። ግን ፕራክቲካል ውጤት አልተደረሰም የለም። ስለዚህ ህወሓትም ብልጽግናም ተመሳሳይ ናቸው ማለት ይቻላል ነው የሚለው? ላይክ ኢትስ ኖት ህወሓት ኢህአደግና ብልጽግና ማለቴ ነው። ህወሓት አሁን ሰዓት ኢህአዲግ ያልነበረ ኢህአዲግ ሆኖ ብልጽግና ውስጥ ያገባው ህወሓት ብቻ ነው። ስለዚህ አሁን ኢህአዲግን ብንጠራ የነበሩም ስለነበሩ ብልጽግና ያሉት ሊደበላለቅብን ስለሚችል ህወሓትንና አሁን ባለው ሁኔታ ነው እያልኩ ያለው። ህወሓት የያዘው ራሱ አስተሳሰብና አይዲዮሎጂ አለ፣ አልቀየረም ስል ኢህአዲግ የነበረውን አስተሳሰብ ነው አሁንም ብቻውን ሆኖ እያንቀሳቀሰ ያለው እየመራ ያለው። ብልጽግና ጋርም እንግዲህ የራሱን የሚገልጻቸው ነገሮች አሉ። በእርሶ እይታ ግን አሁን ያለበት የህወሓት አቋምና ወይም አካሄድና የብልጽግና ተመሳሳይ ነው? ቤዚክ ፖሊሲያቸው እየሄዱበት ያለው ተመሳሳይ ነው። ልዩነቱ ምንድን ነው? ከነበረው ለምሳሌ ህወሓት ሲመሰረት ከነበረው ከ60ዎቹ ስታንድ አልወጣም፣ አልለቀቀም ያንን እይታውንና ያንን እምነቱን
ያንን ትሬንዱንም አለቀቀ። ብልጽግና ወጣ። ብልጽግና ደግሞ እንዴት ነው የህወሓት ልጅ እኮ ነው። የያደግ ልጅ ነው ብልጽግናም እና ህወሓት ልዩነት አይኖራቸውም። የአባትና የልጅ ነው የሚሆነው ሪሌሽንሺፓቸው። ግን የመለወጥ ስርዓቱን የመለወጥ ፍላጎቱ ብልጽግና ላይ አለ። ምንድነው ማሳያው? ማሳያው አሁን ፔፐር ወርኮቹን የፕሮፓጋንዳ ስራዎቹን ደግሞ ከህብረተሰቡ ጋር ያለውን አንዳንድ የልማት ነገሮችን ስናይ የመሞከር ነገር አለው። ዘአዘር ወይስ ደግሞ ስናይ ምንም አይነት ልዩነትን ቤዚካሊ መሬት ላይ ሳይሰራ ይሄኛው ደግሞ በወሬ ደረጃ መቅረቱ በፖሊሲ ደረጃ በወረቀት መቅረቱ ነው እንጂ ወረቀት ስለዚህ እንዴት ተብሎ ነው መሬት ላይ የሚያዩትና በሐሳብ ወረቀት ላይ ያለ ነገር ደግሞ የተለያየ ከሆነ የትኛው ነው እንደ ፖለቲካ ፓርቲ ተጨባጭ ማስረጃው ነው የሚቀርበው? ኖ ኢትስ መጀመሪያ የፖሊሲ ስራዎች ወረቀት ስራዎች ማለቃቸው ትክክል ነው። እነሱን እንዴት ወደ መሬት እናውርድ ላይ ሁሉም መስራት አለበት። ቤዚክ ነገሮች ማለትም ስርዓቱ ማለቀየው የትኛው ፔፐር ላይ ወይ የትኛው ሐሳብ ላይ ነው ብልጽግና ያለው? ኖ ብልጽግና ይሄን ነገር እኮ ይሄ ቤዚክ የህገ መንግስት ነገር እና ቤዚክ የህብረተሰቡ እሾች በብሔራዊ ምክክሩ እንዲፈቱ ለዚህ ኮሚሽን ተቋቁሟል። አሁን ህገ መንግስትን መቀየርም ይሁን የአካባቢው ግጭቶች መንስኤ የሆነ ነገሮች ይሁኑ ሲንከባለል የመጣ ነገር ይሁን እነዚህን በተመለከተ በዚህ በናሽናል ዲያሎግ ኮሚሽን መሪነት ሁሉም ባለድርሻ አካል የፖለቲካ ፓርቲዎች፣ ሲቪል ሶሳይቲ፣ መንግስት፣ ህብረተሰቡ ተሳትፎ ምንፈታው ነገር ነው። ከዛ በኋላ የሚወጣ ውጤት ነው እንጂ ብልጽግና ብቻውን የሚያደርገው ነገር አይደለም። ህወሓት ብቻውን ስላደረገ ነው ችግር ውስጥ የገባው። እንደዚህ አይነት ሂደቶችን በምክክር ኮሚሽኑ ለውጥ ይመጣል ብለው ያስባሉ? አዎ እናስባለን። ሁሉም ህዝብ ኮንሺየስ ሆኖ እውቀት ላይ ተመስርቶ እዚህ ላይ ኢንጌጅ ማድረግ አለበት። እዚሁ ላይ ሐሳብ እንዲሰጡበት የምክክር ኮሚሽኑ ምንም አይነት ሐሳብ እንደ ሐሳብ መጥቶ ውይይት ተደርጎበት ህዝብም የራሱን ውሳኔ ይወስናል ነው በይዘቱ ያለው የምክክር ኮሚሽን የተቋቋመበት ዋናው አላማ ማለት ነው። የሽግግር መንግስት የሚያነሱ የፖለቲካ ፓርቲዎችን እንዲሁም ደግሞ ኤሊቶች ወይም ደግሞ ሊቃን አሉ። በተመሳሳይ መልኩ ጠቅላይ ሚኒስትሩም እንደ መንግስትም የሽግግር መንግስት አንቀበልም ብሏል። በምን አይነት መልኩ ነው የምክክር ኮሚሽን ውስጥ ይሄ ሐሳብ ዲያሎግ ገብቶ ተፈጻሚነት ያገኛል ብላችሁ ተስፋ ያደርጋችሁት? ይሄን እኮ መንግስት አሁን ለረጅም ጊዜ በዚህ መልኩ መጥቷል። እንዲያውም ብሔራዊ ምክክር ለኢትዮጵያ ያስፈልግም ማን ከማን ተጣላ እየተባለ እኮ መጥቷል። አሁን ግን መንግስት የምክክር ሂደቱን አስፈላጊ ነው ብሎ የሀገራዊ ምክክር ወይም ይሄ ናሽናል ዲያሎግ በእንግሊዘኛ የሚሉት አስፈላጊ ነው ብሎ መንግስት አምኖ ተቀበለ። የረጅም ጊዜ ይፈልጋል አባ ሌላኛው መንገድ ደግሞ ስለዚህ ሽግግር መንግስት አልቀበልም ብሏል። ኦፍ ኮርስ ብሏል። ስለዚህ አልተቀበለም። አሁን የምክክር ኮሚሽኑን ስራ የሚቀማ አይሆንም ይሄ። ምክንያቱም የምክክር ኮሚሽኑ የሚያመጣውን ውጤት የሚያስፈጽመው መንግስት ነው ብሎ ነው ሰነዱ ያስቀመጠው። የምክክር ኮሚሽኑ ሰነድ አዋጁ ማለት እሱ ጋር በጣም ይቅርታ፣ አዋጁ የሚያስፈጽመው መንግስት ነው። ህዝብ መንግስት ብቻ አይደለም። ለመንግስት ይሰጣል፣ ለሃይማኖት ድርጅቶች የሚሰጥ ኃላፊነት ይኖራል፣ ለዜጋም የሚሰጥ ኃላፊነት ይኖራል አለ። ሙሉ በሙሉ አስፈጻሚው መንግስት ነው የሚለው አዋጁ። መንግስት እኮ ያለ ህዝብ አያስፈጽምም። ይሄ መመሪያዎቹ ላይ ደንቦቹ ላይ የሚመጣ ሹ ነው። እሱማ እሱ እኛ ደግሞ ለፖለቲካ ፓርቲ እዚህ ላይ ስላወራን ነው። እረዳለኝ ግን የመንግስት ስራ ነው። ህዝብ ውስጥ ምንድን ነው የሚሰራው? ምን አይነት ማን ኃላፊነት ይወስዳል? መንግስት ነው በዋነኛነት እሱን የሚሰራው። እሱንም ቢሆን ማለት ነው መንግስት ራሱ እኮ የህብረተሰብ ውስጥ ያለ አካላት ነው አይደለ? ግለሰቦች የወጡ ቲምም ቢሆን ቡድንም ቢሆን ስለዚህ በዋናነት መንግስት ነው የሚያስፈጽመው። ኖ በዋናነት መንግስት የአስተዳደራዊ ግዴታ አለበት። አስተዳደራዊ ብቻ ሳይሆን ይሄ ለመንግስት የተሰጠ ራሱ አዋጁ የተቋቋመው የምክክር ኮሚሽኑ የተቋቋመው አዋጅ የሚለው የሚያስፈጽመው መንግስት ነው። ይሄ
ውጤት ላይ ከደረስን በኋላ ያለው ነው። ውጤት ላይ ከደረስን በኋላ ያለው ነው። ሶ ምንድነው ሞት ተፈርቶ እንቅልፍ ሳይተኛ አይታደርም። አሁን መንግስት ዊሊንግሊ ይሄን ነገር ፈቅዶስ ከተቀበለና አካልስ ከሆነ መብትም ደግሞ በነጻነት ለብሔራዊ ምክክር ኮሚሽን እስከሰጠ ድረስ እንደ ዜጋም እንደ ፖለቲካ ፓርቲም እንደ ሲቪል ሶሳይቲም እዚህ ላይ ፓርቲስፔት አድርገን የሁላችን የጋራ ውጤት የሚያመጣውን ወይዘር ይሄ ሽግግር መንግስትም ይሁን ህገ መንግስትን ማሻሻልም ይሁን ሌላም ይሁን ይሄ ኮሚሽን ያመጣውን ነገር እንቀበላለን ብለን እየገባን እኮ ነው መንግስትም ቢሆን። ስለዚህ መንግስት የሽግግር መንግስት አልቀበልም ብሏልና እንዴት ወደዚህ እንሄዳለን? ለሽግግር መንግስት አይደለም እንሄደው ወደ ብሔራዊ ምክክር። እሱ የሱ ፓርቲ ሊሆን ይችላል፣ ግን ደግሞ ሌላ ፓርቲዎች ሌሎች ሊቃኖች የሚፈልጉ ይኖራሉ። ይሄን ነው ነው ይሄ አንዱ ሹ ሊሆን ይችላል። አዎ የሚፈልገው ክፍል ሊያነሳ ይችላል። ይሄን ግን ዚስ ኢዝ ኖት ነው የህዝብ ነው። ይሄ ስፔሲፊክ ሹ አይደለም፣ የህዝብ ነው። የህዝብ ነው የህዝብ ውሳኔ። የፖለቲካ ፓርቲዎችም አብረው ተሳትፈው እንደ ህዝብ አካል የሚያገኙት ውሳኔ ነው። ኦፍ ኮርስ ይሄ የናሽናል ዳያሎግ ስፔሲፊካሊ የፖለቲካ ኢሹ ነው። ስለዚህ አት ዘ ኢንድ ወደ ፖለቲካል መቋጫ መምጣቱ አይቀርም። ስለዚህ በዚህ ኮንሸስ ሆነው ፖለቲካ ፓርቲዎችም መንግስትም የኢትዮጵያ ምሁራንም ሊሳተፉ ይገባል። ለምን ከዛ ሁሉ ተጠረቃቅሞ ብቻ መጨረሻ ላይ ሲመጣ ኢትስ ፖለቲካል ኢሹ ኢት ዊል ካም። የዛን ጊዜ ውሳኔ ላይ ትክክለኛ ውሳኔ መወሰድ አለበት። መንግስትም እንደ መንግስት ብቻ ሳይሆን እንደ ዜጋም ለሀገሩ የሚያስፈልገውን የመንግስት አካላትም ኢንዲቪዥዋሊ በዛ መልኩ ይሳተፋሉ ብለን ነው የምናምነው። ችግር ቢኖር ደግሞ በሂደት ላይ ነው የህዝብን ድምጽ የህዝብን ውሳኔ። አሁን ያለው የብልጽግና መንግስት ያከብራል ይቀበላል ብለው ያስባሉ? ያከብራል ብለን እናስባለን። እንደዛ አስበንም በስድስተኛው ምርጫ አልተከበረም። ግን አሁንም ኢትዮጵያ ሀገራችን ሌላ ሀገር የላትም የለንም እና አንድ ሀገር ስለሆነች ተስፋ አንቆርጥም እንሄዳለን። ለምን ሀገር ይኑረን እስቲ መጀመሪያ ህዝብ ሆነን እንደ ሀገር ሀገር ይኑረን። ቅድም ብያለሁ ሀገር የሌለው ሰው የሀገሩ ባንዲራ ከፍ ብትልም አይኮራባትም። ስለዚህ በተስፋ ብቻ ነው የመከከር ኮሚሽን ስለገባ ይሄን ሰርተን ነው የምታገኘው በቃ በዚህ ብሔራዊ ኮሚሽን ምክክር ሰዓት ሁሉም ዜጋ መሳተፍ አለበት። የሁሉ ተሳትፎ የሚያመጣው ቅድም እንዳልኩት ተሳተፈ ሁሉ የፖለቲካ ፓርቲዎችም ህዝብ የሚፈልገው ውጤት መጣ ልበል እንደው እናስብና በምሳሌ ያክል ማለቴ ነው። ያንን ውሳኔ ግን የሚተገብረው መንግስት ነው። ለምሳሌ ያክል እንደው በዝርዝር እንምጣበት። ባንዲራ ላይ እንምጣ እና ህገ መንግስቱ ላይ እንምጣ። ህገ መንግስቱ ይለወጥ የሚል እና ደግሞ ተቃራኒ ነገር እናስብ ብዬ ነው አሁን ካለው ሁኔታ። ሁለተኛ ደግሞ የአረንጓዴ ቢጫ ቀዩ ልሙጡ ይሁን የሚል ሀሳብ ውሳኔ መጣ እንበልና እናስብና ይህንን መንግስት ያስፈጽማል ብለው ያስባሉ እርሱ? ህዝብ የወሰነውን መንግስት ያስፈጽማል። መንግስት ደግሞ አሁን ይሄ ብልጽግና ራን የሚያደርገው መንግስት ፎረቨር የፖለቲካ ፍላጎት አለው ወይ የሚለውን ነው። ኖ ይሄ መንግስት ቁርጠኝነቱ አለው ወይ ነው። ቁርጠኝነቱ ኖሮ ካስፈጽመ ያስፈጽማል። ካላስፈጸመ ደግሞ መብት የህዝብ ነው። ካላስፈጸመ እሱም ይነሳል። እርግጠኛ ሳይሆኑ ነው የምክክር ኮሚሽን ውስጥ የገቡት። ተፈጻሚነት እርሱ የሚያመጡት ሀሳብ፣ ህዝብ የሚያመጣው ሀሳብ ውሳኔ ላይ ደርሶ ተግባራዊነቱ ላይ ግን እርግጠኛ ሳይሆኑ ነው ውይይት እያደረጉ ያሉት። እርግጠኛ ሆነ ነገን አትተነብይም፣ ግን ተስፋ አድርገህ ትገባለህ። ልንገርህ የደቡብ ሱዳን ብሔራዊ ምክክር ሲጀመር ተስፋ ያረጉበት ምንድነው? ተጨባጭ ያረጉ ልንገርህ፣ አንድ ፖለቲካ ፓርቲ ተጨባጭ ነገር አለ። ተጨባጭ ነገሩ የህዝባችንን አንድነት ይፈጥራል። የህዝባችን ችግሩን ይፈታል። በየአካባቢው እሱ ውጤት ነው። ግን ውጤት ነው እሱ ከውሳኔው ሲሆን መንግስት ላይ ብቻ ፎከስ አታድርግ። መንግስት ላይ ለምን ፎከስ ታደርጋለህ? ምክንያቱም አዋጁ እኮ እርስ በርስ ነው አሁን አይደል ፖለቲካል የሚዋጋው። አዋጁ አይ የምክክር ኮሚሽኑ አዋጁ የሚለው መንግስት ነው የሚያስፈጽመው። ለመንግስት የምክር ሀሳቡን ተፈጻሚ እንዲሆን አስተካክሎ እንዲያቀርብ ነው ሪፖርት እንዲያቀርብ ነው የምክክር ኮሚሽን የተቋቋመው። መንግስት አሁን መንግስትን የመረጥ ነው የህዝብን ስራ እንዲሰራ የህዝብን ሰርቪስ ፋሲሊቴት እንዲያደርግ እንዲያስፈጽም ነው አይደል? እሱ መርህ ነው። ስለዚህ አሁን ህዝብ መሬት ላይ የወሰነውን
ህገ መንግስት ይቀየር ብሎ ወስኖ ከሆነ እሱ መርህ ነው። ሽግግር መንግስት አሁን ይኑረን ብሎ ወስኖ ከሆነ ያንን ይሄ መንግስት የማስፈጸም ግዴታ አለበት። የማስፈጸም ያለ ማስፈጸም ግን የሱ ውሳኔ ነው የሚሆነው። ኖ የሱ ውሳኔ አይደለም። የህዝብ ውሳኔ ማስፈጸም የሱ ኃላፊነትና ግዴታ ነው። እንደ መርህ ነው። የሚችልበት ሁኔታ ሊፈጠር ይችላል ነው። ሊፈጠር ይችላል። ስለዚህ እሱን ማረጋጋጫ ምን አለውት ያስፈጽማል? ማረጋጋጫ ያስፈልግም። በተግባር እሱን አላስፈጽም ብሎ ካየ የኢትዮጵያ ህዝብ ምላሹን መስጠት ያለበት ህዝቡ ነው። እንደ እርሶ የመከከር ኮሚሽን ተሳታፊ እንደ ፖለቲካ ፓርቲነቱ ምንድነው ያ ተፈጻሚነት እንዲመጣ ዋስትና? አንዳንዶች እኮ አልገባም ብለው አይደል መከከር ኮሚሽኑን አንቀበልም ብለዋል። እርሶ እንደማቀው ተቀብለው የመከከር ኮሚሽኑን እንትን ብለዋል። ስለዚህ ምን አይነት እንደው ዋስትና ኖሮት ነው የገቡት የመከከር ኮሚሽኑ ውስጥ ተፈጻሚነቱ ላይ? ለሀገር እኮ ዋስትና መጠበቅም የለብህ። ዋጋ ከፍለህ ሀገርህ የሚያስፈልጋትን ነገር ማስከበር ነው ያለብህ። አዎ፣ ግን ዋጋ ሲከፈል አሁን እኮ ብዙ ቢሊዮን ብር እያወጣን አይደል የምክክር ኮሚሽኑ ላይ? ለዳህ እኮ ጊዜም አንተሰጥም አንተ። ምን መሰለህ፣ ይሄን ምክክር ኮሚሽን እንቀበላለን፣ ህዝቡ ይነጋገራል፣ የራሱን ችግር ይፈታል። ይሄ የህገ መንግስቱና የሽግግር መንግስቱ እንደው ደረጃ ብትሰጠው ሜን ኢሹ አይደለም። ህዝቡ እርስ በርስ እኮ በየአካባቢው ፖለቲካ በፈጠረው ችግር እየተገዳደለ ነው። ከዚህ መንግስት ሄዶ አይደለም ወለጋ ላይ አማራን እየገደለ ያለው፣ መንግስት ሄዶ አይደለም አፋር ላይ ይህን ጦርነት እየከፈተ ያለው። ስለዚህ ለመከላከል የህዝብና የመንግስት አቅም እንኳን እንዲሰለፍ ተደርጎ እየተካሄደ ያለው የህዝብም ጉዳይ ስለሆነ ነው። ስለዚህ ህዝብ ይህን ነገር ከፖለቲካ ፓርቲዎችም ጋር ሆኖ ምክክሩን ያስኬዳል፣ ይወስናል። ወስኖ መንግስት ካላስፈጸመና ፈቃደኛ ካልሆነ ያስቀመጠውን መንግስት እኮ ስቲል ህዝቡ ያነሳዋል። በፈቃደኝነት በዲሞክራሲ መንገድ ባይነሳ በኃይልም ይወርዳል። ለምን? ህዝቡን እስካላገለገለ ድረስ የሚኖርበት ምክንያት የለማ። የራሱን ስራ አልተወጣም። ስለዚህ መንግስትን ህዝብ ያነሳል፣ የማንሳት ግዴታ አለበት። ካላነሳና ህዝቡ ደግሞ እሸከመሃለው፣ አይ እየረገጥከኝ እያረድከኝም የተረፈ እንደው አንድ ዘርም ቢተርፍ ልኑር ብሎ ካለ ይሄ የህዝብ ምርጫ ደግሞ ምንም ልታደርገው አትችልም። አለዛ ህዝቡ በቃኝ ማለት መቻል አለበት። ይህን ደግሞ ይላል የኢትዮጵያ ህዝብ ደጋግሞ አሳይቷል። መልካም፣ እሺ፣ ይህን ለህዝብ እንትሆና እንለፈው። ፓርቲው በኢትዮጵያ ውስጥ ጄኖሳይድ ተፈጽሟል ብሎ ያምናል? ላይክ የተጣራ ነገር በእኛ ፓርቲ ደረጃ ያየነው ሪፖርት የለም። ነገር ግን ጄኖሳይድ ስንል ስፔሲፊክ ዘርን ለይቶ ያ ዘር እንዲያልቅ አይነት የተካሄደበት ነገር ሊጣራና ሊቀርብ ይገባል። በዛ መልኩ አልቀረበም። አሁን ለምሳሌ ጄኖሳይድ ተብለው የሚጠየቁ ቦታዎች አሉ። እንደ ማይካድራ አይነት ህወሓት ትግራይ ነው የተገደለው ይላል። መንግስት ሌሎች ብሔረሰቦች በአብዛኛው አማራ ነው የተገደለው ይላል። ለዚህ አሁን ስፔሲፊካሊ ተጣርቶ በጄኖሳይድ ደረጃ የተቀመጠ ዶክመንት እስካሁን አልወጣም። በወለጋ አሁን ባለው የአማራ ጄኖሳይድ አይነት ግድያ ያለ ነገር እናያለን። ግን በእርግጥ አሁን በወለጋ እየተደረገ ያለው ዘር ላይ ያተኮረ ግድያ ሊጠናና ሊጣራ ይገባል። ኢዝ ኢት ሪሊ ጄኖሳይድ ነው? አማራን ብቻ ነው ስፔሲፊካሊ እየገደለ ያለው ወይስ የአማራ ደጋፊዎች ናችሁ ከአማራ ጋር ናችሁ የሚባሉ ሌሎች ብሔር ብሔረሰቦች እየሞቱ ነው? አሁን ስንሰማ ደግሞ የሆነ ቦታ ሌሎችም ሰፋሪዎች ይሄ ከሌላ ጋር የመጣው ሁሉ ይጥራ አይነት ነገር ግድያዎች እንዳሉ በሌላ መልኩም ይሰማል። እና ይሄን መንግስት በመንግስታዊ አካላት ማስጠናት ብቻ ሳይሆን ይሄ ገለልተኛ አካል በስርዓቱ አጣርቶ ይሄን ማሳወቅ ያስፈልጋል። ግን ኢትስ ላይክ ጄኖሳይድ የሚመስል አይነት በማንነት ላይ የተመሰረተ ግድያ እዛም እዚህም ይታያል፣ እያስተዋልን ነው። ግን ያ ሊጣራ ይገባል በገለልተኛ አካል። መልካም፣ ጥሩ። እሺ፣ በመጨረሻ ማነሳው ጥያቄ ምንድን ነው? አጠቃላይ የኢትዮጵያ ተስፋ
ከዚህ ወደ ካለችበት ሁኔታ ለመውጣት ዋና ዋና መሰረታዊ የሚሉት መፍትሄ ምንድን ነው እንደ ፓርቲ? ለኔ በጣም አስጨናቂ የሚሆነው የጸጥታ ጉዳይ ነው። ስለዚህ ኮሚትመንት የተካተተበት ከዚህ ጦርነት የመውጣት ነገር በመንግስትና በእነዚህ በነፍጥ አንጋቢዎች ላይክ ምን ብለን እንደምንጠራቸው ባይገባንም ከህወሓት ጋር ከኦነግ ሸኔ ጋር ያለው ነገር በአስቸኳይ በድርድር መቆም ግድ ይሆናል። መንግስት እዚህ ላይ ገፍቶ ሄዶ ለመነጋገር መሞከር ይኖርበታል። በእነዛም በኩል ቅንነትን ይጠይቃል። ለምን ይሄ ጦርነት አይፈታውም? በዛም በዚህም እየሞቱ ያሉት ኢትዮጵያውያን ወንድሞቻችን እህቶቻችን እስከሆኑ ድረስ እጅግ ባሳዛኝ መልኩ ደግሞ ምንም ጠላት ሳይኖርብን ራሳችን በፈጠርነው ነገር የውጪም ኃይላት እስከሚደፍሩን ድረስ ያስኬደን ነገር ስለሆነ ከዚህ ሁሉም እንዲወጡ መጠየቅ ፈልጋለሁ። እንደ ሶዲፓም ምን ችለውን ሁሉ ለማድረግ ፈቃደኞች ነን፣ ግን ሰላም እና ንግግር ከምንም ይበልጣል። መንግስታችንም እነዚህ ወገኖቻችን ነፍጣን አንግበው ከመንግስት ጋር ችግር አለን የሚሉ ነገር ግን እያጠቁ ያሉት ምንም ስለ ጦርነቱም ሆነ ስለ መንግስት ስለነሱ የስልጣን ጉዳይ ማያቅ ኢኖሰንት ህዝብ ስለሆነ እየተገደለ ያለው እነዚህን ንጹሃንን ከመግደል እጃቸውን ቢሰበስቡ፣ ጦርነት እንኳን ቢሆን በወታደራዊ ዲሲፕሊን እርስ በርስ የነፍጥ አንጋቢዎች ጦርነት ቢሆን የተሻለ ነው። አሁን ግን ህዝብን አታኪ ማድረግ ከህዝብ ጋር ችግር የለንም እያሉ ህዝብን የማጥቃት ነገር እና ጦርነቱም ደግሞ በህዝብ መሃል የመደረግ ነገር፣ ኢንፍራስትራክቸር የመጨረስ ነገር ኢትዮጵያን ወደኋላ በብዙ መቶዎች አመታት ወደኋላ የመውሰድ ስራ የሚሰራው ጠላት ሳይኖርብን የጠላትነት ስራ ነው። ምንም ነገር ሳይኖር ኢንፍራስትራክቸር ማፍረስ ማለትም ላይክ እኔ ከሞትኩ በኋላ አላይምና ኢትዮጵያ እንደፈለገች ትሆን እንደማለት ነው። ትውልድን አለማሰብ ነው። ከዚህ እንዲወጡ ነው የምንፈልገው። ከዚህ እንዲወጡ ደግሞ ምንችለውን ሁሉ እናደርጋለን። መልካም። የኢትዮጵያ ሶሻል ዴሞክራሲ ፓርቲ ምክትል ስራ አስፈጻሚ ዶክተር ራሂል ባፌ ላደረግነው ቆይታ ከልብ አመሰግናለሁ። እኔም ከልብ አመሰግናለሁ።